እንደማመጡ ያካችሁ ተመለሱ ባካችሁ ባካችሁ ተመለሱ ባካችሁ ስብሰባችን ስነ ስርዓት እንከተል በስነ ስርዓቱ እንጠናቀቅ ባካችሁ ለሌሎች ወገኖች መጠቀሚያ ያልነውን ባካችሁ ይሄንን ስነ ስርዓት የምረብሹ ወገኖች ከህዝቡ ፍላጎት ውጪ ናቸው የህዝብ ወገኖች እንዳልሆነ እናውቃለን ለጸጥታ አስከባ እንደማመጡ አመሰግናለሁ አምስተኛ ነጻ ፕሬሱን ለማፈንና የህዝቡን የመናገርና የመጻፍ ነጻነት መረጃ በነጻ የማግኘት ነጻነት ለማግፋት